YouTube ይሄን ሁሉ Subscriber ለምን አነሳብኝ? እንዳነሳብኝስ የትኛው ሴቲንግ ውስጥ ገብቼን ያወቁት ሚሉትንና የጥንቃቄ መልእክታለኝ ይሄን ቪዲዮ እስከመጨረሻው ድረስ ተመልከቱት። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ Subscribe ማድረግ እንዳትረሱ። አሁን ወደ ጉዳያችን እንገባለን። ለተከታዮች እንግዲህ YouTube Subscriberዎችን እየቀነሰብኝ ነው ሚሉትን ጥያቄዎች በተደጋጋሚ ጠይቁኛል። ዛሬ እንግዲህ YouTube ከኔ ላይ ያነሳብኝን Subscriberዎች መጠናቸውን ምኑ ጋር ማየት እንዳለብን አሳያችኋለሁ። እንደዚሁም በምን አይነት ምክንያቶች እነዚህ ሰብስክራይበሮች እንደተነሱና በምን አይነት ምክንያት እንዳይነሳብን ማድረግ እንደምንችል የጥንቃቄ መልእክት እነግራችኋለሁ ማለት ነው። እንደተለመደው እንግዲህ በሞባይላችሁ የምትጠቀሙ ክብሯን ያቡጊዳ ሚዲያ ቤተሰቦች እንደተለመደው ጎግል ክሮማችንን ከፍተና ከላይ 3ቷን ነጠብጣብ በመንካት ወደ ዲስክቶፕ ሳይት ወይም ሪኩዌስት ዲስክቶፕ ወደሚለው ሴቲንግ እናረጋለን። ከዛ ልክኛውን በኮምፒውተር ላይ እንደማየው እያያችሁ ማስተካከል ትችላላችሁ ማለት ነው። አሁን ወደ ሂደቱ እንገባለን። እንደተለመደው እንግዲህ YouTube ላይ ከገባን በኋላ ከላይ የቻናላችን አይከን ወይም አቫታር ያለችበት ቦታ ጋር እንገባለን። በመጀመሪያ ማሳያችሁ እንግዲህ የሁለተኛ ቻናል ላይ የጠፉትን ሰብስክራይበሮች ነው። እንዴት አድርገን የጠፉብንን ሰብስክራይበሮች ማየት እንደምንችል እዚህ ጋር አሳያችኋለሁ ማለት ነው። ልክ አቫታሯን ከነካናት በኋላ እዚህ ጋር እንደምትመለከቱት YouTube ስቱዲዮ የምትላለች ተባለው ቦታ ጋር እንገባለን ማለት ነው። እንደምትመለከቱት ይሄ ቻናል እንግዲህ 5364 ሰብስክራይበሮች አሉት። እዚህ ጋር ዳሽቦርድ፣ ኮንቴንት፣ ፕሌሊስት፣ አናሊቲክስ የሚሉት ቦታዎች ያሉበት ጋር አናሊቲክስ የምትሏን አንዴ ክሊክ አድርጌ ከፍታታለሁ ማለት ነው። ከዛ በኋላ እንደምትመለከቱት አናሊቲክስ ሴቲንጋችን ተከፍቷል። እዚህ ከላይ እንግዲህ አድቫንስድ ሞድ ሚል ሴቲንግ አለ። ይሄ አድቫንስድ ሞድ የተባለው ሴቲንግ ምንድነው የሚጠቅመን? የቻናላችንን አድቫንስድ ወይም ይሄ ኮምፕሊኬትድ የተባለው ሴቲንግ የምናስተካክልበት ቦታ ነው። ስለዚህ እሱን ክሊክ አድርገን እንከፍተዋለን። እንደምትመለከቱት አሁን ይሄ የቻናላችን ዲቴል የሚገኝበት ቦታ ነው። እዚህ ቦታ ላይ እንግዲህ ከየት ሀገር ምን አይነት ቪው እንደታየ፣ ሰብስክራይበሮቻችን ከየት እንደመጡ፣ ትራፊኩን፣ ሶርሱን፣ ጂኦግራፊውን፣ ቪውን፣ ጀንደሩን ሁሉንም ነገሮች ምን መለከተው እዚህ ቦታ ላይ ነው ማለት ነው። ስለዚህ እንደምትመለከቱት እዚህ ጋር ብዙ አይነት ሴቲንጎች አሉት። እዚህ ከላይ ግን በመጀመሪያ last 28 days የምትላለች እሷን አንዴ ክሊክ በማድረግ እዚህ ጋር ላይፍ ታይም ወደሚለው እናረጋለን ማለት ነው። እንደምታዩት ላይፍ ታይም ላይ አደረኩት ማለት ነው። እንደ አዲስ ሎድ አድርጎ አናሊቲክስ ላይ ያሉት ነገሮች ያመጣልኛል። ከዛ በኋላ እንግዲህ ትንሽ ወደ ታች ዝቅ እንዳረግነው እዚህ ጋር እንደምታዩት አንድ ሴቲንግ አለ። እዚህ ጋር የምታዩትን የፕላስ ምልክት ወይም የሲደመር ምልክት ያላትን አንዴ ክሊክ አረጋታለሁ። እንደምትመለከቱት እንግዲህ በርከት ያሉ ሴቲንጎች ተከው እናረጋለን ማለት ነው። እንደምታዩት ላይፍ ታይም ላይ አደረኩት ማለት ነው። እንደ አዲስ ሎድ አድርጎ አናሊቲክስ ላይ ያሉት ነገሮች ያመጣልኛል። ከዛ በኋላ እንግዲህ ትንሽ ወደ ታች ዝቅ እንዳረግነው እዚህ ጋር እንደምታዩት አንድ ሴቲንግ አለ። እዚህ ጋር የምታዩትን የፕላስ ምልክት ወይም የሲደመር ምልክት ያላትን አንዴ ክሊክ አረጋታለሁ። እንደምትመለከቱት እንግዲህ በርከት ያሉ ሴቲንጎች ተከው ሴቲንጎች ናቸው። እጅግ በጣም የተወሳሰበውን የቻናላችንን ሴቲንጎች የምናይበት ቦታ ነው። ዛሬ ማሳያችሁ እንግዲህ ያገኘነውን ሰብስክራይበርና ያጣነውን ሰብስክራይበሮችን አሳያችኋለሁ ማለት ነው። እነዚህን ሰብስክራይበሮች በምን እንዳጣናቸው በኋላ በደንብ አሳያችኋለሁ። እዚህ ጋር እንደምትመለከቱት እንግዲህ መጀመሪያ ላይ ኢንተራክሽንስ የሚል አለ። እሱ ቦታ ላይ እዚህ ጋር የምታዩትን የመጀመሪያውን ሰብስክራይበር ጌይንድ የምትለዋን ክሊክ አረጋታለሁ። እንደምታዩት እንግዲህ የሰብስክራይበር ጌይንድ ሴቲንግ ሎድ እየተደረገ ነው። እዚህ ጋር በሚገባ መጥቷል። እንደምትመለከቱት ድጋሚም ደግሞ እዚች ጋር የፕላስ ምልክቷን በድጋሚ እነካታለን። ከዛ በኋላ እዚህ ጋር ሰብስክራይበርስ ሎስት የሚላል እንደምትመለከቱት እሷን አንዴ ክሊክ እናረጋታለን። አሁንም ደግሞ የሰብስክራይበር ሎስት ወይም ያጣናቸውን ሰብስክራይበሮች ቁጥር ጨመር ነው ማለት ነው። እንደምታዩት እነዚህ ሁለት ቤዚክ ሴት ያጣሁት የሰብስክራይበር ብዛት ነው። እዚህ ጋር የምትመለከቱት ደግሞ ያገኘሁት የሰብስክራይበር ብዛት ነው ማለት ነው። ክብሯን የአቡጊዳ ሚዲያ ቤተሰቦች እዚህ ጋር እንደምታዩት እንግዲህ እስከ ዛሬ ድረስ 1127 ሰብስክራይበሮችን አጥቻለሁኝ። ሰብስክራይበር ሲነሳ እኔ ጋር መጥቶ ይቀንሳል ማለት ነው። ሌላው ደግሞ ከዩቲዩብ ህግ ውጪ ወይም የዩቲዩብ የማይወዳቸውን ህጎች የተገበሩ ሰዎች የዩቲዩብ ቻናላቸው ሲዘጋ እኔን ሰብስክራይበር ካረጉኝ ያ ሰብስክራይብ ይነሳል ማለት ነው። ሶስተኛው ደግሞ ምንድነው? እኔ የምሰራውን ነገር ወይም እኔ የሰራሁትን ነገር ሰዎች ካልወደዱት ሰብስክራይብ ካረጉኝ በኋላ መልሰው አንሰብስክራይብ ካረጉኝ ወይም ሰብስክራይበራቸውን ካነሱ ከኔ ላይ ሰብስክራይበር ይቀንሳል ማለት ነው። ስለዚህ እስከ ዛሬ ድረስ እንግዲህ ግን 1127ቱ ተቀንሰዋል ማለት ነው። ቅድም በነገርኳችሁ ምክንያቶች ማለት ነው። ስለዚህ ይሄ ቻናል አሁን እንደምትመለከቱት እዚህ ጋር 5364 ሰብስክራይበር አለው ማለት ነው። እነዚህ ሰብስክራይበሮች ባይነሱ ቢኖሮ ግን 6490 ሰብስክራይበሮች
ይኖሩ ይነበር ማለት ነው። ክብሯን የአቡጊዳ ሚዲያ ቤተሰቦች አሁን ባሳዩዋችሁ ሁለቱ ሴቲንግ አማካኝነት እስከዛሬ ድረስ የነበራችሁን ሰብስክራይበርና YouTube ያነሳባችሁን እንደዚሁም አንሰብስክራይብ ያረጋችሁን ሰዎች መመልከት እንችላለን ማለት ነው። እዚህ ጋር እንደምትመለከቱት ደግሞ ዝርዝሮች አሉ። እያንዳንዱ ቪዲዮዎች አሉ እዚህ ጋር የተዘረዘሩ። እነዚህ ቪዲዮዎች ምንድናቸው? በዚህ ቪዲዮ አማካኝነት 76 ሰብስክራይበሮች ጣፍተዋል ወይም አንሰብስክራይብ አድርገውኛል ወይም ደግሞ ይሄን ቪዲዮ አይተው ሰብስክራይብ ያረጉኝ ሰዎች ሰብስክራይበራቸው ተነስተዋል ማለት ነው። እዚህ ጋር ደግሞ እንደምትመለከቱት 29 ያለ 23 16 11 የልብ ትርታ ለመለካት እጅግ በጣም ጠቃሚ ነው ማለት ነው። ስለዚህ ባሁን ባታያዩአችሁ መንገድ ሰብስክራይበሮቻችሁ ምን እንደሚፈልጉ ማየት ትችላላችሁ። ምን ያህል ሰብስክራይበሮች የሰራችሁትን ቪዲዮ ጣሉት ሚሊዮንም በዛው መመልከት እንችላለን ማለት ነው። በዚህው አጋጣሚ ግን መናገር የምፈልገው ነገር ምንድነው? እያንዳንዱ ዩቲዩበር ላይ አንድም ሁለትም ብትሆን ከሁሉም ዩቲዩበር ላይ በተለያዩ ምክንያቶች ሰብስክራይበሮች ይቀነሳሉ ማለት ነው። ከነዚህ ምክንያቶች አንዱ ቅድም ካልተከስኩላችሁ ለየት የሚለው ምንድነው? ሰዎች በቂ ደቂቃ የናንተ ቪዲዮ ሳይመለከቱ ሰብስክራይብ የሚያደርጓችሁ ከሆነ ያ ሰብስክራይበር ከ24 ሰዓት በኋላ መነሳቱ አይቀርም ማለት ነው። ስለዚህ የእልልታ ሚዲያ የተባለው የዩቲዩብ ቻናሌ ላይ 1127 ሰብስክራይበሮችን ቀንሶብኛል ማለት ነው። አሁን ደግሞ ወደ አቡጊዳ ሚዲያ እንምጣ። አቡጊዳ ሚዲያ ላይ ስንመጣ እዚህ ጋር እንደምትመለከቱት እንግዲህ 12820 ሰብስክራይበሮችን ቀንሶብኛል። እነዚህ 12820 ሰብስክራይበሮች ሰብቱ ሰሚሰሩ ወይ ፕሌሊስት የሚያጫውቱ ወይ ደግሞ የዩቲዩብን ህግና ስርዓት ተከትለው የማይሰሩ ዩቲዩበሮች YouTube ያንን ቻናላቸውን ሲዘጋባቸው እነዛ ሰዎች እኔን ሰብስክራይብ ያደርጉኝ ከሆነ ያ ሰብስክራይበር ይነደዱ ሰዎች አንሰብስክራይብ ሲያደርገንም እዚህ ቁጥር ውስጥ ተካተው ይቀመጣሉ ማለት ነው። ስለዚህ በቻልነው መጠን የዩቲዩብን ህግና ስርዓት ተከትለን ብንሰራ ሰዎች ሰብስክራይብ ያደርግናቸውን ከነሱ ላይ ቀንሱም ከኛም ላይ አይቀንስብንም ማለት ነው። ክብሯን የአቡጊዳ ሚዲያ ቤተሰቦች በዛሬው ፕሮግራማችን እንግዲህ ሰብስክራይበራችን የቀነሰበትን ቦታ የቱ ጋር ማየት እንደምንችል በግልጽ አሳይቻችኋለሁ ማለት ነው። ለዚህ ቁም ነገር አዘልና አስተማሪ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ያቆየን።